ውድ ሰምተላ ቤተሰቦች እንደምን ሰነበታችሁ? ያው እንግዲህ በሌላኛው ቪዲዮ ተመልሰን መተናል። ሳምንቱ ጥሩ ሆኖ እንዳለፈ አንጠራጠርም። ያው ዛሬ ይዘነው የመጣነው አይዲያ ወይም ደግሞ ምንድነው ተዘጋጀንበት ምናጋራችሁ ሐሳብ፣ ባለፈው የሆነ ኮሜንት ላይ እንትን ብላችሁ ነበር እንዳስተያየት ይልም የምጠይቁን ጥያቄ ምን ባልነው መሰረት እንደ 20 ቤት ያሉ ልጆች ምን አይነት ቢዝነስ ምናምን ብለውን ነበርና ከዛን ግን መልሰተን ነበር። አሁን ደግሞ ጀስት ከዛን በላይ ላሉ በእድሜያቸውም ጀስት እንደዚህ በቢዝነስ አንግል አንጻር ብር ኑሯቸው አንዳንድ ሰዎች ምን ማድረግ እንዳለባቸው ያውቁትምና እንደኛ እንደ ሳምቴላ ቤተሰብነት ደግሞ ብዙ አይነት ቢዝነሶች አሉ አዋጭ ሆኖ በጣም በጣምና ከነዛ መካከል ውስጥ አንዱ የሆነውን ነገር ይዘንላችሁ መተናል። ያው እንደኔ ከዚህ በፊት እንዳሳለፍኩት ብዙ አይነት የሥራ እንትን ውስጥም ነበርኩም ቢዝነስ ውስጥም ነኝ እና ማርኬት ላይም በነበርኩት አንግል ከዛ ብዙ ነገር ጀጃርገን አይተን መርምረን ማመጣ ነው የተሻለውን ነገር ይዘን መተናል። እንግዲህ ማማም ማለት እኔም ደግሞ መሐንዲስ እንደመሆን ይመጣል። ያው ብዙ ቢዝነሶች ላይ ኦፍ ኮርስ ብዙ ሰዎች ይሳተፋሉ፣ ግን ደግሞ እንደ ስራዬም እንደ ኤክስፒሪየንስም ደግሞ ሰጀስት ማደርገው ነገር ይኖራል። እንግዲህ አብራችሁን እንደምትቆዩ አንጠራጠር። አዎ ጥሩ ጊዜ እናሳልፋለን። መልካም ጊዜ እስከዚህ። እንኳን በሰላም ቆየሽ የሄለን። እሺ እሺ ቤተሰቦቻችን፣ በአሚባራ ፕሮፐርቲስ እንደምታዩት በዋና ቢሮአቸው ተገኝተናል። እንደዚህ በአማረና ባሸበረቀ ቢሮአቸው እኛ ወደነው በጣም እንደምትወዱ ተስፋ እናደርጋለን። ናካጠገባችን ሄሉዬ እንግዲህ ያለች ያለውን ስለ ዲቴል ያለው ኢንፎርሜሽን እሷ ደግሞ ትነግረናለች። እስቲ መልካም እንኳን ደህና መጣችሁ ወደ አሚባራ ፕሮፐርቲስ። እንኳን ደህና ቆይሽነት። ያው የተወሰኑ ኢንፎርሜሽኖችን ሼር አድርገናል በስልክ ባረግነው እንትን። ከዛ በተጨማሪ ደግሞ ኦፊስ መጣችሁ ያለው ያው ይሄ አሁን መነገኝበት ዋና ኦፊሳችን ነው። እንግዲህ አሚባራ የድርጅታችን ፕሮፋይል ከአግሪካልቸር ነው የሚጀምረው። አግሪካልቸር ላይ በኮተን ኢንዱስትሪ ነው የቆየ ነው። ኮተን ኢንዱስትሪ ስቲል እየሰራንበት ያለ ነው ነው። ከዛ በተጨማሪ ሌላ ተጨማሪ ድርጅቶችንም የያዘ ነው አሚባራ። እነዚህ እንግዲህ በትራንስፖርት ዘርፍ በአቪዬሽን የኬሚካል የእርሻ ኬሚካል ርጭት እናደርጋለን። እዛ ላይ 5 የሚሆኑ አውሮፕላኖች አሉ። በምስራቅ አፍሪካ አሁን ላይ እየሰራንበት ያለንበት ሁኔታ ነው ያለው። በሌላ በኩል ደግሞ አዲስ ሞጆ ዘይት አለን። እሱም ሌላኛው ሲስተር ካምፓኒያችን ነው። ሌላ ደግሞ በተጨማሪ አዋሽ ዱቄትና ብስኩት ፋብሪካ አለን። ከዛ አሁን ላይ ወደ ፕሮፐርቲ ዘርፍ መጥተናል። እንግዲህ አሚባራ ፕሮፐርቲስ አሁን ላይ ሎኬት አድርገን እየሰራን ያለ ነው ወደ ፍሬንድሺፕ ፓርክ ነው። ፍሬንድሺፕ ፓርክ አጠገብ እዛ ላይ ነው እንግዲህ ወደ 35751 ካሬ ላይ የተለያዩ ለሬዚደንሻል ፐርፐዝ የምንጠቀምባቸው አፓርትመንቶችን እየሸጥን ያለ ነው። በጣም ትልቅ ነው። በጣም ትልቅ ሰፊ ነው። በጣም ቆንጆ ሳይት ነው። ዘመናዊ ላይፍ ስታይል የሚያስተዋውቅ አይነት ሳይት ነው እና እንኳን ወደዛ መጣችሁ። እንግዲህ እዚህ ሳይት ላይ አሚባራ ይዞት የመጣ የራሱ የሆነ ካልቸር ይኖረዋል እና እነዚህ ያን ካልቸር ደግሞ አሁን በዚህ በፕሮፐርቲ ዘርፍ ደግሞ የሚያስቀጥልበት ይሆናል እና በአግሪካልቸሩ የተለያዩ ሽልማቶችን ከአገር ውስጥም ከውጭ የሚያገኘ ድርጅት ነው አሚባራ። ብዙ ሰርተፍኬቶችንም ዋንጫዎችንም አግኝተናል እና ያው ቢሮችንም በዛ የሚያምር ያሸበረቀ ነው የሚሆነው። የድርጅቱ ሪኮግናይዝድ የተደረገባቸው ሽልማቶች ናቸው። ك
ከዚህ በተጨማሪ እንግዲህ አሁን ወደ ፕሮፐርቲው ዘርፍ ሲመጣ የሚዋራ ይዟቸው የመጣው ያሰራርም የብዙ ነገሮች እንትን ይኖራልና እዚህ ሳይት ላይ እንግዲህ እናንተም ያወዳችሁት ማይ ቲንክ የመጣችሁት ለሚገኝ ሳይት አሁን እዚህ ሳይት ላይ አጠቃላይ የሳይቱ ስፋቱ ሆኖ 35751 ካሬ ነው የሚሆነው። እዛ ላይ የሚያርፉ 9 ህንጻዎች ይኖራሉ። ሰባቱ ለሬዚደንሻል ፐርፐዝ የምንጠቀምባቸው ሲሆን ሁለቱ ደግሞ አንደኛው የሆቴል አፓርትመንት ይሆናል። አንደኛው ደግሞ ለሄድ ኳርተሩ ለድርጅቱ ሄድ ኳርተር የምንጠቀምበት ኦፊስ ታወር ይኖራል ማለት ነው። ከዛ በተጨማሪ በዚህ ኮምፓውንድ ውስጥ ማንኛውም ኮሚ እዚህ ቤት የሚገዛ ሰው ኮመን የሚጠቀማቸው ነገሮች ይኖራሉ። እንደ መዋኛ ገንዳ፣ የባስኬትቦል፣ የቴኒስ፣ የፉትሳል አገልግሎቶችን ሁሉም ሰው እኩል የሚጠቀምበት ይሆናል ማለት ነው። እንግዲህ እዚህ ሳይት ላይ አሁን ላይ በፌዝ ከፋፍለን ነው ለሽያጭ አወጣነውና ያ ፌዝ 1 እንግዲህ አሁን ኦልሞስት ሽያጭ አጠናቀናል ያለ ነው። ባለ 4 እና ባለ 3 አፓርትመንቶች ይኖሩናል እዛ ላይ የተወሰኑ ቤቶች። ፌዝ 2 ደግሞ ደንበኞችን በተለየ ሁኔታ አሁን ላይ ያስተናገደን ያለ ነው። ይሄም ምንድነው ዊሽ ሊስት የሚባል አሰራር ይኖረናል። ይሄ ማለት ደንበኛው በፈለገው በራሱ በሚፈልገው እይታ በሚፈልገው ፍሎር ላይ በፈለገው ቤት ላይ እንዲኖር ማለት የምኞቱን አይነት ቤት እንዲኖረው የሚያረግ ነገር ነውና ለዛ አሁን ላይ ምዝገባ ላይ ነው ያለ ነው። ደንበኞችን እየመዘገብን ነው። ይሄ ደግሞ ያረግን ያለ ነው ከ500,000 ብር ጀምሮ እስከ 100% ክፍያ ለሚከፍል ደንበኛ ያው ቅድሚያ 100% ለከፈለ ደንበኛ የመጀመሪያው መስተናገደው ይሆናል። ከዛ ውጪ ያሉትን እንዳከፋፈልና እንዳመጣጣቸው ሁኔታ ምናስተናግድበትን አዲስ አይነት አሰራር አዘጋጅተናል ማለት ነው። የመረጡትን ለማግኘት ቀድሞ መምጣት ያለባቸውና እንዳልሽ 100% ለከፈሉትና እስከ 500,000 ብር እንትላሉት ነው። አዎ 100% ለከፈለ ቅድሚያ እንሰጣለን። ከእይታም ከፍሎርም ከፈለጉት ከቤት ማቀማመጥ ሁኔታ የተለያዩ ነገሮች ስለሆነ ያሉት የተለያዩ ይዘት ስለሚኖረው አንጻ ላይ በምርጫው 100% ለከፈለ ቅድሚያ እንሰጣለን። ግን እስከ 500,000 ለሚከፍል ደንበኛ በየአለው በየከፈለው ሂደት የምናስተናግድበት አሰራር ይሆናል ማለት ነው። እንዳለችው እንግዲህ ቀድሞ መምጣት ተጠበቀባቸው አሁንም ቢሆን አይደል? አዎ ያከፋፈል ሁኔታችን 10% ነው ቅድመ ክፍያ። እነዚህን አሁን ግንባታ ላይ ያሉትን ቤቶች በ10% ቅድመ ክፍያ ነው እየሸጥን ያለ ነው። አሁን ፌስ 2 1 ቤድሩም 2 ቤድሩም ፌስ 2 ላይ እናገኛለን። በተጨማሪ ፌስ 2 ብለን እየሰራን ያለንበት ሁኔታ ነው ያለውና ይሄን ይመስላል። ምናልባት ጥያቄ ካላችሁ ደግሞ ፎርዋርድ እያደረግን ያሉትን ነገሮች ዲስከስ እናደርጋለን። ያው ሙሉ ያለው ነገር ተሽጧል የሚመረው ፌዝ 1 ላይ ያለው ወይስ አሁን ፌዝ 1 ላይ ያሉት ብሎክ ኤ እና ብሎክ ቢ ላይ 3 ቤድሩም የተወሰኑ ቤቶች ይኖሩናል። 4 ቤድሩም ትንሽ የተወሰነ ኦልሞስት ያለቀ አይነት ነገር ነው ያለን። ኦሬዲ 50% 60% የደረሰ ግንባታ ላይ መድረሳችሁ ሰው ባይኑ የሚያየው ነገር ይፈልጋልና ያ ነገር ሞራላኒ አሪፍ ነው። ያወሪ እኔ እንኳን አውቄው ነው የመጣሁት ኦሬዲ ለቤተሰቦቻችን ነውና እሱን እንዳልሽው ሳይት ላይ ሄደን ነው ያለን። ሌላ ተጨማሪ እንግዲህ የምትነግሪን ነገር ካለ ያው ዲቴል እንግዲህ ሶም ኢንጂነር እንደመሆነ መሐንዲስ እንደመሆነ መጠን ያለውን በደንብ መርመር አርጋ ዘይደን ትነላለን እናረጋግጣለን በደንብ እንደሚሉት ናቸው ወይ ኦፍ ኮርስ ሳይት ላይ ያለው ከኳሊቲ ከሁሉ ነገር አንፃር እንዴት ነው የሚለውን ሳይት ላይ እናያለን በሚገባ። ከዛው ጪ ሎኬሽኑን በደንብ ያለበትን ቦታ በደንብ ኤክስፕሌን ምታደርግልን። እሺ ያው ሎኬሽናችን እንግዲህ ፍሎ አካባቢ ነው የምንለው ከወዳጅነት ፓርክ አጠገብ ማለት ነው። አዋሳኝ የሚያረጉት ሻራተን አዲስ ፖስታ ቤት እነሱ በእነሱ መሐከል የሚገኝ ነው የሚሆነው። ፍሉ አለ ወዳጅነት ፓርክ ይኖራል በእነዚህ መሐል የሚገኝ ሳይት ነው። እዛ ላይ ነው እንግዲህ የሚሆነው ሙሉ ለሙሉ ሳይቱ ግቢውም የሚሆነው እዛ ጋር ነው የሚሆነው ሎኬሽን። እንደዛ መሆኑም ወርተ መረጫ አረጋለሁ። አዎ ያው ከተማ መሐል ሆኖ ግቢም ሲሆን ሞር ቫልዩ አድ ያረጋል። ከዛ ውጪ ደግሞ ውስጥ ያሉትን ነገሮችም ደግሞ መጠቀመቻለህና ይሄም ቤቱ ላይ ቫልዩ አድ ያረገ የሚሄድ ነገር ስለሆነ እንደ ኢንቨስትመንትም ስታስበው እንደ መኖሪያነትም ስታስበው ከድምጽም ይሁን ከቆሻሻ ነገርም ይሁን ማለት ከፋብሪካ ያለውን የጭስም የምንም ያለውን ነገር ሞር ሴፍ የሆነ ቦታ ነው። አይ ይሄ ሞር በደር አንደልኩሽ ተመረጫ አረጋው እንደዛ ፋሲሊቲ ሁሉ የተማረ ነው። ኢሚግሬሽኑም እንዳልሽው ፍሬንድሺፕ ፓርኩም ሁሉም ለፖስታ ቤትም ሁሉም ነገር እዛው መሆኑ በጣም ሞር አሪፍ ነው። አዎ በዛው ወክ አርገው የሚወጡበት ነገር ነውና በጣም አሪፍ ነው።
جست زلم تسعين كلا وين بكاري هالون نجاريلو الاسبرميتر يالوتن بيتوشنان بالناي بك عون لا يالوت يشاتن يالنا مجدي بالا عرات بيتونا بالا سري بيتو بروغرس لا يالنا لميفان لكسا ينورا عند فلور لي مني هلا بوربان يالنا بلوك اينا بلوك بيلا يسمنتا بوران يهونا انتمو لاي عون فيزوان بلاني شاتناتيو لاي سمنت بوران يهونا يا سايتو لاي سلامن هيد يا ليفتونم يا بيزمنتونم ኦቨርኦል ደሞ ያለውን የኮምፕራክት ሁኔታን በደንብ መናየት ይሆናል ማለት። ስለዚህ ሬዲ ናችሁ አሁን? በደንብ ሳይቱን ለማየት በደንብ ለጥጣ። ስለዚህ ሳይቱ ጋር እንሂድና ሳይቱ ጋር ያለውን ነገር ደሞ ዲቴል እናወራለን ማለት ነው። ሶ ያው እንግዲህ ቀደም እንዳልናችሁ የቢዝነስ አይዲያ ስንነግራችሁ እንደነበረው ኢንቨስት ማድረግ ያለባችሁ ብለን እናስበው እንደዚህ የቤት ላይ ነውና ቤት አዋጭ ነው በጣም መኖርም ከፈለጋችሁ ኢቭን ጀት መልሶ መሸጥም ከፈለጋችሁ በደንብ አዋጭ ነውና እንዳየነው ደግሞ እኛ ሰምተን አውቀን የመጣነው ያወቀነው ደግሞ ለእናንተ ሼር ለማድረግ ነው የመጣነውና የሚባረ ፕሮፐርቲስ ደግሞ ለኔ ተመረጭ ነው ሶ ኢኒሃው ያለውን ደግሞ ዲቴል ማየት ማመን ነውና እዛው ባሳይት ባካል ተገንተን ደግሞ አይደል ያለውን ነገር እና ያለውን ታይ ደግሞ ያለውን ነገር ሰው ለመወሰንም ይሄኛው እይታ አለኝ ይሄንን ባረክ እዚህ ጋር ኢንቨስት ዋረግ ይሄንን ነገር እንደዚህ ማረግ ይችላልው የሚል አይነት ኮንሰፕት ይኖራልና ምን በደንብ ማየት አለባችሁ ይሄንን ስልክ ስናወራ ሳይቱም ኦፊስም ግዴታ ማምጣት አለባችሁ ስላችሁ ለዚህ ፐርፐስ ነውና ግዴታ አይታችሁ ያያችሁትን ነገር ደግሞ ሰውም ሲያየው ይሄኛው ትክክለኛ ነገር ነው ብሎ ያስባልና እይታው ጥሩ ስለሆነ ሳይቱ ሄደን ዛ ደግሞ በደንብ እንትነናል አይ እንችንም በጣም ነው እናመሰግነው ከአቀባበላችሁ ጀምሮ ያለው ነገር ደስ ይላል ቢሮአችንም ጀምሮ ሶ እንደርሹ ወደ ሳይቱ እሺ አብራችሁን ቆዩ እሺ በዚህ ነው እንግዲህ ሳይታችን ይሄ ኦሬዲ ጌቱ እየተሰራ ስለሆነ ነው ኦኬ በዚህ ጋር እንገባና ሳይታችንን ይሄን ይመስላል ይሄኛው ድሮ ኦልማ ጋራጅ ተብሎ የሚታወቀው አካባቢ ነው ይሄ ግቢው አጠቃላይ ኦልማ ጋራጅ ነው የሚባለው የነበረውና ኦኬ እዚህ ጋር እንግዲህ አዋሳኝ የሚያረጉን እቺ ቀጭኗ መንገድ የፖስታ ቤት መታሰጣው መንገድ ናት እቺ ሴንተር ምናረጋው እሱ ነው ከዛ ውጪ ወዳጅነት ፓርክ እዚህ ጋር ይኖራል ፖስታ ቤት አለ አይ እንደሚታየው መሃል ከተማ ላይ ነው ያለው አዋሳይ ቦታ ላይ ነው ያለው ሙሉ መሃል ብቻ ሳይሆን የመሃልም መሃል ነው አይደል ሎኬሽን አመራር ዞር ብሎ መዝናናት ከፈለጉ አጠገባቸው ነው ከይቱ መንገድ ያ አዎ ኢሚግሬሽኑን ፖስታ ቤቱ ሙሉ ማማከኝ ነው ያለው አዎ እንዳዩት በጣም ደስ ይላል ያ አዎ ቆንጆ ሳይት ነው አይደል አጠቃላይ ግቢው እንግዲህ ኮምፓውንዱ ወደ 35751 ካሬ ነው የሚሆነው ሙሉ ጌትድ ነው የሚሆነው እዚ ላይ ወደ 9 ህንጻዎች ይኖራሉ አሁን ፌዝ 1 እና ፌዝ 2 ያለን በፌዝ ነው እንሰራ ያለነውና ፌዝ 1 እና አሁን ብሎክ ኤ እና ብሎክ ቢ ብለን ኦሬዲ እየጨረስን ያለንበት ሁኔታ ነው ያለው አሁን ፌዝ 2 ነው ፕሮሞት እያረግንም እየሸጥንም ያለነው እናዛ ፌዝ 2 ላይ ከፌዝ 1 በተለየ ያቀረብናቸው አዳዲስ ነገሮች ይኖራሉ እዛ ደግሞ ያው ሳይቱን ሙሉ ወጥተን ያለውን ቪውም ስታዩ እዛ ላይ በደንብ ዲስከስ እናረጋለን እሺ ወዳችሁታል ሳይታችን በጣም ያው እንግዲህ ሳንቴላ ቤት ሰዎች እንደምታዩ ከቢሮ መልስ ደግሞ መጣን በግቢ ውስጥ ነው ያለነው አንዲባራ በጣም ወለት ለማናገር እኛ ስለወደር ነው ብቻ ሳይሆን እናንተ የምትወዱት ነው አማካይ ቦታ ነው የማ የሚያስጎመጅ ነው ለየት የሚያደርገው እንደምታዩ በኋላም በደንብ ገለጻት አድርግላችኋል በጣም ሰፊ ነው በጣም በጣም ትልቀኒ በእንደዚህ ደረጃ አላየሁበት ያ አው ልክ ነህ እንዲ ካምፕ ሴንተር መሃል ላይ ሆኖ ከተማ ላይ በዚህ መልኩ አው ልክ ነህ በጣም ሰፊ ነው አንደኛ እውነት ለምናገር ይሄ ግዴታ ለምናገር ብዬ ሳይሆን የውስጤ ነውና አማካይ ቦታ ነው ያለው በቃ ትክክል እንደዙ መዝናኛውም እዚሁ ነው የትም ቦታ እንትልፍ በተራቀ ያለው ቦታ አይደለም ነው ከዛ ውጪ ደግሞ ትልቁ ነገር ከፋብሪካም ከተለያዩ ጭስም ይሁን ከተለያዩ ድምጾች ነፃ የሆነ ቦታ ነውና ለመኖሪያ ብለስ ታስብ እነዚህ ነገሮች ነው መጀመሪያ ለጭንቅላት የሚመጣውና እነዛን ነገሮች በደንብ ያካተተ ነገር ነው ብለን እናስባለን። ሴፍቲ ፈርስት ስለሆነ ሴፍቲ ነገሮቻችንን ለብስና እንወጣለን ወደ ላይ።
ሶልድ አውት ነው ይሄ አራት ቤድሩም እና 3 ቤድሩም ይኖራናል እዚህ ላይ ይሄ እንግዲህ ፌዝ 1 ላይ ፌዝ 1 ላይ እንግዲህ አሁን 3 ቤዝመንት ይኖራል ከቤዝመንቱ አንስተን ካሰራሩ የተሰጠው ስፔስ ብዙ ነገሮቹ በደንብ ሞዲፋይ የተደረገ ማለት እኛ ጋርም ይሁን ከሌላ ጋርም እንደነገርኳችሁ ዲዛይኑ ሳውዝ አፍሪካ ከመሰራቱ አንፃር እዚህ ያሉትን ስህተቶች አርሞ ይሄ እንዲመሻሻል አለበት በሚል ደረጃ ዘመናዊ ላይፍ ስታይል ለመስጠት ማለት ሰው ፕራይስ በከፈለ ቁጥር የምትከፍለው ዋጋ ቫልዩ ምንድነው የሚለውን ነገር የምታቀበት አይነት ቤት ነው እና ያንን ነገሮችንም ተመልካቾችም ይሁኑ ብዙ ሰው ያው ብዙ ሰው አሁን የእንትን የ ሪል ስቴትን ይሁን እንደዚህ አይነት የፕሮፐርቲ ድርጅቶችን አንድ አይነት ኢሜጅ ይዞ ነው የመጣውና ያንን እኛ በደንብ እናሳምርና እናስተካክለዋለን አሁን እንግባና ያ ፍሎር ምን ያህል እንድትፈልጭ አሉት እንግዲህ በዚህኛው ላይ ብሎክ ኤና ብሎክ ቢ ላይ ከባለ 1 እስከ ባለ 4 መኝታና በጣም ጥሩ የሚባል ደግሞ ፔንት ሃውሶች ይኖሩታል በፍሎር 8 ፋሚሊ ይኖራል አራት ሁለት ዊንግ ይኖራል አራት ፋሚሊ ባንዱንግ አራት ፋሚሊ ባንዱንግ ይሆናል ሁለት በጣም ጥሩ የሚባል ሊፍት እቃንም አክሰስ ማድረግም እንችልበት የእቃንም መጠቀም እንችልባቸው ሁለት ሊፍቶች ይኖራሉ ቤዝመንቱ እንደነገረኳችሁ 3 ቤዝመንት ይሆናል ለአንድ ፋሚሊ አንድ ፓርኪንግ ስፔስ ይኖራል ከዛ ውጪ የእንትናችን የቤዝመንት ሃይት 3.7 ነው ከፍታውና አምፕላንስም ይሁን ከባድ መኪናም ይሁን ገብቶ በሳት አደጋም ጊዜ ይሁን እንደዚህ አደጋም እናልባት በሚያጋጥም ጊዜ እነዛን ነገሮች ሶልቭ ለማድረግ ሊፍቱ ይዞት በወረደ ሰዓት ቀጥታ በስትሬቸር የሚገባበት እና የሊፍት ስፋቱ እቃም ያዝ እንዲችል ተደርጎ በአደጋ ጊዜ ደግሞ ስትሬቸር ገብቶ ታማሚም ሊሆን ይችላል እርጉዝም ሊሆን ይችላል ይዞ ቀጥታ የሚወርድበት ሁኔታ ነው ያለው ስፋቱ ማለት ነው እሱንም እናየዋለን አብረን ውስጥ እንግባን እንትን የተሟላ ነው ማለት ነው ሳንድ ባይ ጀነሬተር ይኖራል የከርሰ ምድር ውሃ ይኖራል ከዛ ውጪ በተጨማሪ እንደ ቴክኖሎጂ ብለን ስናስበው የደረጃ መውጣጫዎቹ በራቸው ኤር ፕሬሸር ነውና አደጋ ጊዜ በሚፈጠር ጊዜ ራሱን ሎክ ያደርጋል በሩ ወደ ሌላ ቦታ አንተናይ ጭስም አደጋ ስለሆነ ጭስም የማፈን ምናምን ስለሚለው ሙሉ ለሙሉ ይዛጋል ራሱ ማለት ነው ለዛ አይነት ፊቸሮች ይኖርታል ሃይት ነው በጣም አሪፍ ሃይት ከፍ ያለ ነው በደንብ ከፍ ያለ ነው እንዳልሽው 3 ቤዝመንት ነው ያለው ግን መውጫቸውና መግቢያቸው ስንት የተለያየ አንድ አፓርትመንት ወይም ደግሞ ሪል ስቴት ላይ አዎ 3 ቤዝመንት ማራት ቤዝመንት ይኖራል ግን መውጫና መግቢያው በዛው ይሆንና ትራፊኮች ምናምን ሊኖር ይችላል በቃ ጃሞች ምናምን ይኖራሉ እዛ ውስጥ ሆኖ አዎ እና መግቢያና መውጫቹ እናንተ ሲል ለዛ ነው ለማረም ነው የመጣ ነው ያልኩሽ ለዚህ ነው ስለምታቀው ሳንቱን ብዙ ጊዜ እነዚህ ነገሮች ስናስብ አንድ አንድ ጊዜ ከስፔስም ማንጻር እንደዚህ ቦታን እንትን ከማለት አንጻር ያው ያለውን ነገር ነው ማስረዳቸው ያለውትና ይዘን የመጣ ነው ፊቸር የምርም ለማረም ነው ይሄ ያለውን በሪል ስቴትም እንደዚህ በፕሮፐርቲ ምናምን ያለውን ሮንግ የሆነ አስተሳሰብ ማስተካከል ላይ ነው ያለነው አሁን እንዳልሽው በግንባታ ላይ አሁን ሰረጅም ጊዜ እንትን አላት አዎ በራሷ ምን እንደዛ ያስገምጣ እንትን ያለችው ያው ያቀርብኩት እንትን የደረሰችው ብዙ ነገሮች እና ያው ተቋቱ አላት አዎ ኦፍ ኮርስ እኔ ደግሞ ጀስት እንደ ማርኬቲንግ ጋር ስለማቀው የብዙዎቹ የቤት ባለቤት ምን የሚፈልጉት ጥያቄያቸው በቃ በምን ያህል ጊዜ ያልቃል ማለት ነው ወይ ታማኝነቱ በጣም ያስጨንቃቸው እና እሱን አብረን እንየው ደግሞ አንድ ላይ ለምን በማየት ላይ ሲሆን ነው ብዙ ጊዜ አሁን በንግግር ሲሆን የማሳመን ነገር ነው የሚሆነው ማይስ ላይ ሲሆን ግን ስቶካችን ምን አይነት ነው የት ድረስ ነው የሚወስደን የሚለውን እላይ ሆነን ስቶካችንን የብረት ስቶካችንን ብቻ ስታዩት ትጨርሳላችሁ ምናልባት ቤዝመንቱ ትንሽ ጨለም ስለሚል ሁለት መውጫና መግቢያ ይኖራል ያልኳችሁ ይሄ ነው የሚሆነው የፓርኪንግ ቤዝመንቱ ይሄኛው የመግቢያችን ይሆናል በዛኛው በጀርባ በኩል ደግሞ መውጫ ይኖራል ማለት ነው ቤዝመንቱ ምናልባት ትንሽ ጫለም ስለሚል ለማየት እንትን ይሆናል እንዳየነው ደግሞ እንግዲህ አብ ዲቴል አሁንም ሌላውን እና ያለን ሳምቴ ለቤተሰቦች እርግጠኛ ነኝ እስካሁንም ያለው ነገር ይወደዳችሁት ይመስለኛል አስማማለው ግን እኛ ረክተናል አዎ ያው ሷም ኮንፈርም ታርገው እዚህ ከፍታው የለካችሁ ያው በተግባር ነው ይሄ እንዲናረግላችኋለን እንዲንሰራላችኋለን የለም አሚባራጋ
ይሰራል አይተህ ነው እንትን የምትለውና እያንዳንዱ ነገሮች የምርም ኤግዚስት ያረጉ ነገሮች ላይ ነው እናወራ ያለነው እና ደግሞ በ50% የግንባታ ሂደት ምናልባት 40 ወይ 50% ግንባታ ሂደት ላይ ደርሷል A1 ኤም ብለን እናስበው ብሎክና እሱም በ10% ነው እየሸጥን ያለነው ያ ማለት እንግዲህ የአዲስ አበባ ላይ ያለው ማርኬት ታቃላችሁ 10% ለእንደዚህ አይነት ፕሮጀክት ትንሽ ከብዳል ግን ያን ነው ሲቀጥል ደግሞ ድርጅቱ እንደ ድርጅት ሰርቶ ማስረከብ ነበር ፕላኑና ሰርተሽ ስታስረክቢ ግን ማርኬቱ የዛን ያክል እንትና አፕሪሼት አያደርገውም እና 10% ነው ማለት ነው አዎ ከዛ ግን ከዛ በኋላ ያሉ ክፍያዎች በስቴጅ ነው የሚሆነውና እነሱስ እንዴት ነው እኛ ጋር አሁን ላይ በ21 ወር ነው እናስረከበው ፌዝ 2 ላይ በ3 አመት በ36 ወር ነው እናስረከበው እዚኛው ፌዝ 1 ላይ በታይም ቤዝድ የሆነ አከፋፈልና ፕሮግረስ ቤዝ የሆነ አከፋፈል አለን ታይም ቤዝድ ብለን ያሰብነው ይሄኛው ብሎክ ብሎክ ኤ ፕሮግረስ ደረጃው 50% የደረሰ እሱ ላይ 7 ዙር አከፋፈል ይኖራል ቅድመ ክፍያ 10% ይሆንና ቀጣዮቹ 6 ክፍያዎች 3ቱን 20 አጠቃላይ 50 ይሆናል 10% ደግሞ አጠቃላይ 100% ይወጣል ማለት እና 7 ዙር ክፍያ ይኖራል በሁለት አመት ጊዜ ውስጥ አጠናቀንም እናስረከበው ይሆናል ማለት ነው ያው ባንክ ጋር ምንም ደሞ ሰው እንደማራጩ አይደል አዎ እንደዛ ቤት ያዘ ነገር አለ ወይስ ቀጥታ አዎ እኛ ጋር አሁን ላይ እንደዛ አይነት እንትኖች የሉንም ምናልባት ቱ ዘ ፊውቸር ግን የምናቀደው ነገር ይኖራል አሁን ላይ ያለው ግን ኦሬዲ ፕሮግረሱን ከፍ ያለ ስለሆነ በዛ ነው ያከፋፈል ሂደቱም የተስተካከለው በዚህ ሁኔታ ነው 10% ያልነው እንጂ ይሄ አሁን 50% የደረሰ በሪል ስቴት ማርኬት ላይ 50% ነው ዳውን ፔመንቱ የሚሆነው ምክንያቱም ከቁፋሮ ጀምረን ስለምናስከፍ እሱን ኦፕሽን ባይ ዘ ዌይ እሱንም ለማካተት ነው አሁን 3 አመት ጊዜ የሚፈልገው በ36 ወር የሚጠናቀቀው ከ10% ቅድመ ክፍያ ጀምሮ ለ3 አመት የሚቆይ ምክንያቱም ብዙ ደንበኛ ትንሽ ጊዜ ብትሰጡን የሚል አለ 2 አመት ማለቁ ጥሩ ሆኖ እንዳለ ላከፋፈል ግን ትንሽ ጊዜ ብናገኝ የሚል አለ አዎ ስለዚህ ለነሱ ደግሞ ሁሉንም ላለማጣት ደንበኞችንም እንት ላለማለት ያኛውን ያ አዎ ግዴታ ነው እሱንም ማስተስተል ለማድረግ ነው ያ ሌላው ያው ብዙ ሰው እንደውሽ ሎኬሽን ከሎኬሽን ዋይስ መምረጥ ይፈልጋል እንደገና ደግሞ ካለው ጊዜ ምን ጊዜ ተጠቅመን ሌላኛው ደግሞ ወናው ሰሳቢ ነገር ምንድነው ይሄን ያህል ብር ኢንቨስት አድርጎ ምን አይነት ኳሊቲ ያለው ቤት ነው ማግኘት የምችለው የሚለው እሱን ደግሞ አብረን እንየው ነያ ሌላ ፈልሽ ያስጨንቀው ቤት ለመግዛት ሲል ብዙ ሰው የሚያስጨንቀው ነገር አንደኛ እንዳልኩሽ ሎኬሽን ነው ሁለተኛ ደግሞ ያው ገንዘቡ ምን ያህል ነው በሶስተኛና በዋናነት ደረጃ ደግሞ ኳሊቲ ሶ ኳሊቲ በምን አይነት ኳሊቲ ቢሰራ ነው ይሄ ሪል ስቴት ወርዝም ያደርገው ይሄን ያህል ሚሊየን ብር ነው ክፍያው ሲባል ወይም ደግሞ ቤቱ ይሄን ያህል ነው የሚያወጣው ሲባል ወርዝም ያደርገው ምን አይነት ኳሊቲ ቢጠቀሙ ነው የሚለው ነገር ያሳስባል ስለዚህ እናንተስ ኳሊቲ ላይ እንዴት ናችሁ ያው እንደ ቀድምም ዛጋ እንዳወራ ነው ነው እንደነገርኳችሁ ዲዛይኑም የተደረገው ሳውዝ አፍሪካ ነው ሶስት የታሊያዩ ካምፓኒዎች ናቸው እዚህ ላይ እየሰሩ ያሉት በኳሊቲ ኮንትሮልም አዲስ አበባ ዩኒቨርሲቲ ማለበት ኳሊቲ ኮንትሮል ላይ ከዛ ውጪ የምንጠቀማቸው ማቴሪያሎች እንግዲህ አንደኛ እንዳያችሁት እዚህ ጋር ፌስ 2 አሁን ላይ እየተጀመረ ያለው ላይ የምንጠቀማቸው ብረቶች ይታያሉ የሚታይ ነው ከዛ ውጪ እዚህ ህንጻ ላይ በምን ያክል ሁኔታ ነው ኳሊቲ ላልሽው ቢሞቹን ማየት ይቻላል ቢሞቹ አሁን ብዙ ቦታ ላይ ኮሎኒ ኖሯል ቤቶቹን ሳይ እንት ለምፓርቲሽን ለመስራት የሆነ ነገር ለማስተካከል ስትፈልግ በዛ ኮሎን መሰረት ነው እንጂ ራስህ ይሄኛው እዚህ ጋር ይደረግልኝ የምትለው አይነት ነገር አይኖርም ይሄ ግን እንደደንበኛው ፍላጎት የተቀመጡትም አንደኛ ምናልባት አንቺ ከእንትን ማንጻር ስለምታቂያቸው አይተሽ ገምቹ ቤቱን ማየት አለብን ያልኩት ለዛ ነው ሲቀጥል ደግሞ በኳሊቲ ሁኔታ አንደኛ ይሄ የመጀመሪያ ፕሮጀክታችን ነው እዚህ ፕሮጀክት ላይ ምንም አይነት ስህተት ሊሰራ አይችልም አይችልም በቃ አይችልም ስል የምር አይችልም ነው ምክንያቱም የመጀመሪያ ላይ የመጀመሪያ ስህተት ካለ አመኔታ እየቀነሰ ይመጣል አለማስረከብ የኳሊቲ ኢሹ አይነሳም አሚባራካ ምክንያቱም በጥንቃቄ ነው እየተሰራ ያለው ቀን ከሌሊት እየሰሩ ያሉት
ኢንጂነሮች ናቸው ያሉ ኤቭሪ ታይም በዲዛይን የሚሆን በኳሊቲ ኮንትሮል የሚሆን ሁሉ ጊዜ ማታም በትመጡ ተመሳሳይ ሁኔታ ነው የሚኖረው የሥራው ሁኔታ ማለት ነው። ስለዚህ ያንን ያማከለ ዋጋውም ደግሞ በጣም ፌር በሚባል ፕራይስ ያገሩ ማርኬት ታቃላችሁ ቦታው ሎኬሽኑ ሎኬሽን እየሸጠ ነው። ከሎኬሽን በላይ ደግሞ በጣም ዋይዝ የሆነ አፓርትመንቶችን በጣም በብዙ ነገሮቹ ጥሩ የሚባል አፓርትመንቶችን እየሸጠን ያለ ነው። እዚህ ኮምፓውንድ ውስጥ አንድ ሰው እንደ ኢንቨስትመንት ሲገዛ አብሮ ከቤቱ ጋር ምን አይነት ነገሮችን ቫልዩ አድ ያረጋል የሚለውን ስናይ እዚህ ግቢ ውስጥ አንድ ሰው ቤት አለው ማለት የመጫወቻ ቦታዎች ይኖሩታል፣ የመዋኛ ገንዳ ይኖራል፣ የባስኬትቦል የቴኒስ ኮርት ይኖራል፣ የፉትሳል ይኖራል። ለነዚህ አገልግሎቶች የሚውል ባለ አራት ፍሎር ቢልዲንግ ይኖራል ማለት ነው። እነዚህ ነገሮች አክሰስ ማድረግ የሚችል ከዛ ውጪ ሄድኳርተሩ እዚህ ይኖራል የድርጅቱ። አዎ ሄድኳርተራችን እዚህ ይኖራል። ከዛ ሆቴል አፓርትመንትም ይኖራል። በሆቴል አፓርትመንቶች ውስጥ በክፍያ አገልግሎት ሊገኝባቸው የሚችሉ ተጨማሪ የመዝናኛ ቦታዎች ይኖሩታል ማለት ነው። ከውጭ ሰው ገብቶም እዛ ሆቴል ለመዝናናት የኮመን ለኮምፓውንዱ የተሰጠ ሳይሆን ለዛ በክፍያ መልክ ሆቴል አፓርትመንት ውስጥ ያሉትን ነገሮች መጠቀም ይችላል። በተጨማሪ አንድ ሰው እኔም እንደ ሴልስ ፐርሰን ለአንድ ሰው አድቫይስ ሳረግ ቤት ግዛ ብዬ ስመክረው ይሄ ሰውዬ ይህን ቤት ሲገዛ ምን አይነት ነገሮችን እየጨመረ ይሄዳል። አሁን ለምሳሌ እዚህ ላይ በ139,000 ነው ትንሹ ፕራይስ ያለ። ፍሎር ከፍ ባለ ቁጥር ዋጋችን እየጨመረ ይሄዳል። ፓኖራሚክ እና ኮርዲያል የምንላቸው እይታዎች ስላሉ ማለት ነው። ለፓኖራሚኩ የተወሰነ ጭማሪ ይኖረዋል። ይህንን ቤት ግን እዚህ አንድ ሰው ይህን ቤት ሲገዛ ሙሉ ኮምፓውንድ አብሮ ነው የሚገዛው። ያ ማለት ምንድን ነው? መጫወቻውም የራሱ ነው፣ ፓርኪንጉም የራሱ ነው፣ ሁሉ ነገሩ የራሱ ነው። ስለዚህ አንድ ሰው እዚህ ላይ ኢንቨስት አደረኩ ካለ በ20,000,000 ከገዛ ተረክቦ ሲጨርስ የመሸጥም አድቫንቴጅ አለው፣ የማከራየትም አድቫንቴጅ አለው። ቢያከራይም በጥሩ ዋጋ ያከራየዋል፣ ቢሸጠውም ደግሞ በተጨማሪ ዋጋ ይሸጣል። አሁን የራስን እንዳልሽው ቅድም ይህም የመጀመሪያው ፌዝ ነው። ሁለተኛው ፌዝ እዛ ላይ ሮዲ ተጀምሯል። ግን አቅርቦቶችም ብሮቶችም ብዙ በብዛት አሉ። ያው እሱም ህይወት ይሆናል። በተጨማሪ አንቺን ብለሽ እንትን እንድታያቸው እና ብዙ ጊዜ አዳዲስ እንደዚህ ሪል ስቴቶች ወይ ምናምን ሲጀመሩ ለመጀመሪያ ተብሎ ትንሽ ሯሯጥና የሆነ ሰዓት ላይ ቀጥ ይላል። ቀጥ የሚለው ማቆም ፈልጎ ሳይሆን አንዳንዴ ከኢንካም ምናምን ግን የለም አቅርቦት ጉድለት ይኖራል እና ከዛ ምን ያህል አቅርቦት አላችሁ ማለት በእንደዚሁ አመጣጥ አጀማመራችሁ ያምራል፣ ጥራቱ ያምራል። እንደዚሁ በእንደዚሁ አይነት የመቀጠል እንትናችሁ አመኔታችሁ ምን ያህል ነው የሚለው እኛ ከያየ ነው በቀር ደግሞ አንቺ እንደሁኑ በንደበትሽ እንድትነግር ምን ብለን ነው። ለዛ ሁሉ ደግሞ መልስ የሚሆነው እንግዲህ ካምፓኒ ፕሮፋይል ነው። ካምፓኒያችን ምን አይነት ፕሮፋይል አለው ነው። 30 ዓመት የቆየ በቢዝነስ ውስጥ 30 ዓመት የቆየ የመጀመሪያው የኮተን ኢንዱስትሪ ውስጥ ያለ በአግሪካልቸር በጣም ብዙ የሚባሉ ሽልማቶችን ያገኘ ቅድምም ቢሮ የሚያያቸው አይነት ሽልማቶችን ያገኘ ድርጅት ነው። ከዛ ውጭ የተለያዩ ካምፓኒዎችን ያስተዳደረ በጣም ትልቅ ድርጅት ነው። በኤክስፖርትም የምንታወቅ ነን እና አሁን እዚህ ላይ ፕሮፐርቲው ላይ ስንገባ ደግሞ አዲሽናል ነገር አድ ለማድረግ ነው የመጣው። ብዙ ጊዜ ሰው ሲገዛ አፓርትመንት ስትገዛ ለምን አንድ ቤድሩም አትሆንም? ምንድን ነው ካምፓኒ ፕሮፋይሉ? ካምፓኒው ምን አቺቭ አድርጓል የሚለው ነገር በደንብ መታሰብ ያለበት ነው። እና ይሄ ካምፓኒ ሰርቶ ሊሰጠኝ ይችላል ወይ የሚለውን ነገር ስታስብ አሚባራ 35 ቢዝነስ ላይ የቆየ ነው። እንደነገርኳችሁ የኮተን ኢንዱስትሪ ላይ በጣም ትልልቅ እርሻዎች አሉት። የትራንስፖርት ላይ እየሰራ ነው። ወደ 30 ከባባድ መኪናዎች አሉት፣ ትራንስፖርት ላይ ይሰራል። ከዛ ውጪ አሁን ላይ ትልቁ ነገራችን ያለው በኢስት አፍሪካ የኬሚካል ርጭት የአግሪካልቸር ኬሚካል ርጭት ላይ እየሰራ ነው። 5 አውሮፕላኖች አሉ ለዛ እንትን የምንጠቀምበት። ከዛ ውጪ የአዲስ ሞጆ ዘይት አለን። አዲስ ሞጆ ዘይትም የአሚባራ ነው። እነዚህን ሁሉ የያዘ ካምፓኒ ነው እና ሁሉም ካምፓኒዎች በየራሳቸው ሰክሰስፉል ናቸው። ስለዚህ ይሄኛውንም በራሱ ሰክሰስፉል ማድረግ የሚችል ብቃት ያለው በማኔጅመንትም ይሁን በሰራተኞችም ይሁን እነዛን ሁሉ ያየናቸው ሽልማቶች ከማኔጅመንትም ከሰራተኞችም የተገኙ ሽልማቶች ናቸው እና ያህን አቺቭ ያደረገ ድርጅት ስለሆነ በኳሊቲ ኮንትሮልም ብትለው በአለማስረከብም የቱ ድረስ ይሄዳል የምትለውንም ደግሞ አሁን ይሄ ህንፃ ከተጀመረ 7-8 ወር አካባቢ ነው የሚሆነው እና እዚህ ጋር ደርሷል። ኔክስት ታይም ምናልባት በሌላ ቪዲዮ ከተገናኘን ያኛው ምን አይነት ፕሮግረስ ላይ እንዳለ የምትመሰክሩት ይሆናል ማለት ነው።
ይሄኛው ህንጻ ላይ 17 ነው የሚሆነው ወደ ላይ ኔክስት የሚመጡት ላይ ደግሞ ፌስ 2 ላይ አሁን ብሎክ ዲ ብለን እዚህኛው ላይ ይሄኛው ላይ ቀድም ስናወራ አዲስ ፊቸር ይዘን መተናል ያልኳችሁ ፌስ 2 ላይ የዊሽ ሊስት አለ። ያ ማለት አንድ ደንበኛ ከ500,000 ብር ጀምሮ ዊሽ ባረገው ቤት ልክ ይከፍላል። አሁን ለምሳሌ 100% ከፍላለሁ ካለ አንድ ሰው 10% ዲስካውንት እና የትኛውን ቦታ ላይ ቤቴ ይሄ ነው ካለ መብቱ ነው ማለት ነው። አዎ 500,000 ምናልባት በሌላው ዓለም ላይ እነዚህ አይነት ነገሮች አሉ። እነዚህ ሃይ ኳሊቲ የሆኑ ብራንድ የሆኑ እቃዎች ወዲያው አናገኛቸውም እና በዊሽ ሊስት ተመዝግቦ ነው እንደዚህ አይነት ሰዓት እንዲኖረኝ ብለን እኛም አሁን ደንበኞቻችን እንደዚህ አይነት እይታ ያለው የሚያምር ቤት ምናምን ትላለህ በኢማጂኔሽን እና ያህን ቤት እንሰጠዋለን ማለት ነው። 100% ለከፈለ ቅድሚያ ይሰጣል። ከዛ በኋላ በየከፈሉት በየፐርሰንቴጁ እየተደረገ የመረጡት ቤት ላይ የሚኖሩበት ሁኔታ ነው ያለው ማለት ነው። ሌላው የምትጠቀሙት ማቴሪያል ላይ ፊኒሺንግ ማቴሪያል ሁሉም እንትኖች ብሎኮች ላይ አንድ አይነት ናቸው ወይስ እንዳልሹ ከእንትናቸው ከሳይዛቸው ከሌሎች ነገሮች አንፃር ይለያያል? እኛ አሁን በሰሚ ፊኒሽድ ነው የምንሰራው። ሰሚ ፊኒሽድ ማለት እንግዲህ ብዙ ቦታ ላይ አሁንም እንትን እያልኩ ሳይሆን ብዙ ቦታ ላይ ካምፓኒ ከሆነ ፊኒሺንጉን የሚሰራው ዋን ቤድሩምም ግዛ ስሪ ቤድሩምም ግዛ ፎር ቤድሩምም ተመሳሳይ ቤት ነው። ምንም ከአንዱ አንዱ የሚለየው ነገር የለም። ምክንያቱም ስታንዳርድ ነው የሚቀመጠው። የውጭ ያሉ ነገሮች እንዳለ በድርጅቱ ስታንዳርድ መሰረት ይቀመጣሉ። ሁሉንም ነገር ግላሳችን የምንጠቀመው የእንትን ፉል ግላስ ነው የሚሆነው። ደብል ግላስ ሆኖ ፉል ነው የሚሆነው እስከ መጨረሻው ድረስ ሁሉም እይታ ይኖረዋል። የሚጋረድ ነገር አይኖርም ማለት ነው። ከዛ ውጪ ሰሚ ፊኒሽድ ነው የምናረገው። ሰሚ ፊኒሽድ አድርገን ቻክ ደረጃ ላይ ደርሶ የውስጥ ለውስጥ ያሉትን መስመሮችም ደንበኛ ሲመጣ ራሱ በፈለገው ማቴሪያል በሰዓቱ በሚመጥ ነው ፊክሰር ፊክስ ያደርጋል ማለት ነው። የራሱን ቤት ራሱ ፊኒሽ ያደርጋል። ምክንያቱም የራስ ተች ስለሚያስፈልግ ማለት ነው። ቻክ ስቴጅ ይደርሳል። የውጭ ያሉትን ነገሮች ሁሉም ድርጅቱ ያስተካክላል። ግቢ ውስጥ የሚኖሩትን ነገሮች የአስፋልት ይሁን የተለያዩ ነገሮችን ኮመን የምንጠቀማቸውን ነገሮች ሁሉ ድርጅቱ ፋሲሊቴት ያደርጋል። ያ እንግዲህ እስካሁን ጨርሻለሁ ያለኝን ነገር ወደ ማመኑ እየሄድኩኝ ነው። አንቺ በአንቺ በኩል ቀረ ወይም ደግሞ ይሄን ብናስተላልፍ ሞር የተሻለ ነው ከሌሎች የሚለየንም እቺ ፖይንት አለች የምትይው ነገር ካለ እድሉ ለአንቺ ልስጥሽ። እሺ፣ ያው አሚባራ እንግዲህ የሚለየው አንደኛ ሎኬሽን ነው። ሁሉንም ሎኬሽን አሁን እዚህ ላይ ቆመን የምናገኛቸው ነገሮች ፖስታ ቤት አለ፣ ንግድ ባንክ አለ፣ ወዳጅነት ፓርክ አለ፣ ሻራተን አዲስ አለ፣ በዚህ ስንዞር ሞናርክ አለ፣ ኤሊያና ሆቴል አለ። ትምህርት ቤት ካላችሁ ደግሞ ሊሴ ገብረ ማርያም አለ፣ ጥቁር አንበሳ አለ፣ ኢሚግሬሽን አለ። ከሁሉም ዳይሜንሽን ስንነሳ በአምስትና በአስር ደቂቃ የምንደርስበት ግቢ ነው። ያህንን ነገሮች በደንብ አክሰስ እናደርጋለን፣ ወጥተን የምናገኘው ነው። ከዛ ውጪ የትኛውንም አይነት የፋብሪካም ጭስ የድምፅን ብክለት አይኖረውም። ሙሉ ለሙሉ ደግሞ ከአንደኛ ፍሎር እስከ መጨረሻው ፍሎር ድረስ ሬዚደንሻል ብቻ ነው፣ ኮሜርሻል ፐርፐዝ የምንጠቀምበት የለም። ሌላ በተጨማሪ ደግሞ ኮምፓውንዱ መሀል ከተማ ላይ ሆኖ ኮምፓውንድ ሆኖ ብታረጅ የምትቀመጥበት ልጅ የምታሳድግበት አንተም ደስተኛ ሆናችሁ የምትኖሩበት ኮምፓውንድ ነው ማለት ነው። ይሄ ለየት ብለን ይዘን የመጣ ነው፣ አዲስ ነገር ይሆናል ማለት ነው። እንዳሚባራ ከመኖሪያ ውጪ እንደዚህ ሱቆች ማለት እዛው ኮምፓውንድ ውስጥ ያሉ ሰዎች የሚገለገሉበት እነዚህ ትንንሽ ሾፖች ምናምን የታሰቡ ነገር አለ? ግን ለግቢው ዩዝ የምንጠቀማቸው ኮሜርሻል ሴንተሮች ይኖሩታል። ትልልቅ ሱፐር ማርኬቶች የተለያዩ ነገሮች ይኖሩታል። እንግዲህ ሳምቴላ ቤተሰቦች እንዴት ናቸው? እኔ በጣም ወድጀዋለሁ እውነት ለመናገር። ያው ማየት ማመን ነው፣ ሰምታችኋልም በአንደበቷ። ከዛ ውጭ ያው ቀደም እንደነገርኳችሁ ገንዘባችሁን አንዳንዴ ወዴት እናድርገው፣ እንዴት እናድርገው፣ ምን አይነት ቢዝነስ ላይ ኢንቨስት እናድርገው ብላችሁ እንትን ትላላችሁ፣ ታወያዩናላችሁ። እኛንም እና ያው ሪል ስቴት ላይ በጣም አዋጭ ነው እና ጀስት ዛሬ ገዝታችሁት ከወራት በኋላ ከአንድ ዓመት በኋላ ኢቨን መልሰን እንኳን ንሽጥ ብትሉ እንኳን የምታተርፉበት ነው፣ ብዙ ሚሊዮኖች ማለት ነው። እና
ይሄ በጣም አማራጭና የሚባራ ደግሞ እኔ ሆነት ወርጃለሁ በጣም በጣም ነው ያው እንግዲህ ከበላይ ከላይ የሚታዘዝ ነው ነበር ያው መጥቶ እንደሚገዛን እርግጠኛ ነኝ በቃ እኛን ብቻ ማረጋጋጫ ነበር ይፈልጋል እንዴት ለማንጠሩና ከዚህ በፊትም ይገዛል እንደዚህ ያው ወሪ ወሪ ይደርሳልና በእኛ ብሮ ነው ብቻም ተለ በደንብ እርግጠኛ ነኝ ሆኖ ብዙ ሰዎች ይመጣሉ እና በጣም ወድጃለሁ ያላችሁ አስተያየት ካለ የነሱንም ስልክ እናስቀምጣለን በእኛም በኩል ማግኘት ይችላልላችሁ ያለው ኢንፎርሜሽን ሙሉን ሌላ ይቀርበ እኛ ያየነውን ነገር በአካል መታችሁ በደንብ ዊትነስ እንድታደርጉ እንጋብዛችኋለን ለነበረን ጊዜ በጣም ነው እናመሰግናው ስለዚህ ለበለጠ መረጃዎች ደግሞ ከስር በተቀመጠው ስልክ ማግኘት ይችላልላችሁ ጥያቄም ካላችሁ እናስተናግዳለን ሳይቱንም ማየት የምትፈልጉ ኦፊሳችንንም መታችሁ ማየት የምትፈልጉ ስለ ካምፓኒያችንም ፕሮፋይል ማወቅ የምትፈልጉ ሰዎች እነሱን መጠየቅ ትችላላችሁ በስልክም ማግኘት ትችላላችሁ ሁሉንም ነገር ተነጋግረን ምን ሰራው ይሆናል ማለት ነው ስለነበረን ቆይታ እኔ በጣም አመሰግናለሁ ነገር ግን 5 ደቂቃ 10 ደቂቃ ስትላችሁ የነበረው ሁሉ ነው አማካኛላችሁ ለኔ በእግር ነው በመኪናማ 1 ደቂቃ ማለት ነው አጥቹ ነው ዞር ዞር ስትሪው ባይናችሁ ቆመን እንኳን ያየ ነው ሁሉ ነገር እንዳልሽው ዝም ፋሲሊቲ የተሟላ ነው ፍሬንድሺፕ ፓርክን ለመግባት ያ አጥራን ትይዩ ነው አዎ አንድም አስፋልት ነው ያለው መዝናኛዎች ማለት ወደ ሌላ ቦታ መተጅበት ምክንያት ምንም ነገር የለም። አዎ እኛም እኔም እንደዚህ ቃል እጥር እንዲላችሁ ነው ላይ እንውጣ ያልኩት። እውነት አይ በቃ ታገቡ ነውና አየሩም ነፋሻ ነው ደስ ይላል በጣምና አሚባራ እኔ ተመችቶ። ኦኬ እናመሰግናለን። በጣም እናመሰግናለን። ቴንክ ዩ እሺ እሺ መልካም ጊዜ።